ዛሬ ላይ የአሸባሪው ትህነግ ወራሪ ኃይል አሁን ያዛቸው የአማራ ክልል አካባቢዎች ላይ እየፈጸመ ያለው ነገር አጼ ዮሐንስ ጎጃም ላይ የፈጸሙትን ወነት ሙሉ በሙሉ ትግራይን ለቆ መውጣት እንዳልነበረበት ይስማኛል። ሂዩማን ዌቭ ብለው በሚጠሩት አካሄድ ለምን የወሎን ግንባር መረጡ? ወደዚህ ባሰፋ ቁጥር ከመንግስት ጋር የመደራደር አቅማቸውን እየጨመሩ ነው የሚሉት። የአየር ድብደባው ከእግረኛ ጦር መደገፍ አልነበረበትም ወይ? ሁለቱ አብረው አለመሄዳቸው የታሰበውን ውጤት ያመጣሉ? መሬት ላይ ያለውን እንቅስቃሴ መንግስት በራሱ መንገድ በራሱ እቅድ እየመራው ነው ወይ? ነው የትግራይ ህዝብ የኢትዮጵያ ህዝብ አካል ነው። ስለዚህ የትግራይ ህዝብ በራሱ ልጆችም ቢሆን መከራ ውስጥ መኖር አለበት ብያለሁ። በራሳቸው ባመጡት ችግር ምክንያት ከየትኛውም አሁን አካል ጋር ሊገናኙ አይችሉም። ሌላው ቀርቶ እንግዲህ በቋንቋም በባህልም ተመሳሳያችን ናቸው ከሚሉት ኤርትራውያን ጋር እንኳን መግባባት አልቻሉም። እሱ ብቻ አይደለም፣ ባለፉት 30 ዓመታት ዝግጅት ያደረጉበት ነው። ዝም ብሎ ድንገት የመጣ አይደለም። 2 ሚሊዮን የሚሆን ትግራዋይ ሰውተን ትግራይ ታሸንፋለች የሚል እቅድ ይዘው ነው የተንቀሳቀሱ ያሉት። አንዳንዶቹ ነፍሰ ጡር ሴቶችና እርጉዝ የሆኑ ሴቶችን ወደ ግንባር አምጥተው የሚገኙበት አጋጣሚ ሁሉ አለ። ጤና ይስጥልን ውድ ተመልካቾቻችን፣ ይህ የአርትስ ወቅታዊ ፕሮግራማችን ነው። በዛሬው ፕሮግራማችን በአዲስ አበባ ዩኒቨርሲቲ የሰብአዊ መብትና የፌዴራሊዝም ጉዳዮች ተመራማሪና መምህር እንዲሁም የአዲስ አበባ ምክር ቤት አባል ከሆኑት ከዶክተር ሲሳይ መንግስቴ ጋር በወቅታዊ ጉዳዮች ዙሪያ ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እንግዲህ ዶክተር ጥሪያችንን ተቀብለው ስለተገኙልን በመጀመሪያ አክብሮት ምስጋናችንን ለማቅረብ እንወዳለን። እኔም ስለጋበዛችሁኝ አመሰግናለሁ። ይህ የአርትስ ወቅታዊ ፕሮግራም ነው እና በሀገራችን ያሉትን ወቅታዊ ጉዳዮች ስንመለከት በዋነኝነት የመጀመሪያውን አጀንዳ የሚይዘው በሰሜኑ የሀገሪቱ ክፍል እየተካሄደ ያለ ጦርነት፣ በተለይ ደግሞ አሁን ላይ እየበረታ የመጣው በወሎ ግንባር ያለው ጦርነት ነው እና እስቲ እዛ ላይ ትንሽ ቆይታ እናድርግ። እንግዲህ መንግስት፣ ፌዴራል መንግስቱ ባለፉት 2 ሳምንታት በትግራይ ክልል በተመረጡ ወታደራዊ ኢላማዎች ላይ የአየር ድብደባ አድርጓል። የህወሓት ኃይሎች ደግሞ ከዚህ ከሁለትና ከሶስት ወራት በፊት ከነበሩበት የሰሜን ወሎ አሁን ላይ እየገፉ መጥተው ወደ ደቡብ ወሎ ቀርበው አሁን ላይ ደሴንና አካባቢው ላይ ውጥረት ነክሶ እንመለከታለን እና እነዚህን ጉዳዮች የተመለከቱ ሰዎች ምንድን ነው የሚሆነው ነገር እያሉ ጥያቄ ያቀርባሉ። በተለይ ደግሞ ይህ የደቡብ ወሎ አካባቢ ላይ ያሉን ሁኔታ የተመለከቱ የደሴን መከበብ የተመለከቱ ሰዎች የፌዴራል መንግስቱ ለወሎ ግንባር ወይም ደግሞ ለደቡብ ወሎን ተገቢ የሆነ ድጋፍ እያደረገ አይደለም ብለው ቅሬታ ያቀርባሉና ያሉትን እይታ ያጋሩ። ምክንያቱም እርስዎ ከዛው አካባቢ የመጡ እንደመሆኑ መጠን እስቲ ሁኔታውን እንዴት ይመለከቱታል? እንግዲህ ይሄ ጦርነት ከተጀመረ 1 ዓመት ሊሞላው ነው። እንደምታስታውሰው ጥቅምት 24 ምሽት ላይ ነው በሰሜኑ የሀገራችን ክፍል የሀገር አለኝታ ሆኖ ሲጠብቅ፣ እነሱንም ትግራዮችንም ጭምር ሲጠብቅ የቆየው የሰሜን ሰራዊት ላይ የትህነግ ኃይሎች ጥቃት ፈጸሙበት። በዛ ምክንያት ጦርነቱ ተጀምሯል። አንጻራዊ በሆነ መልኩ በአጭር ጊዜ ውስጥ ሊባል በሚችል መልኩ መቀሌን ጨምሮ ዋና ዋና የትግራይ ክልል ከተሞችን የፌዴራል መንግስት የተቆጣጠረበት ወቅት ነበረ። ከዛ በኋላ ያው ወደ ዋሻቸው ተመልሰው እና ጫካ ገብተው የሽምቅ ውጊያ አይነት ማካሄድ የጀመሩበት ህዝባቸውን በማነሳሳት ውስጥ ለውስጥ እና እንዲሁም የተበተነውን ሰራዊታቸውን የበለጠ ህዝብ ላይ ስሜት በመፍጠር የፌዴራል መንግስቱ ኃይሎች ላይ ጥቃት እንዲፈጽሙ የተደረገበት ሁኔታ ነበረ። በዛ ምክንያት ከ8 ወር በኋላ ይመስለኛል የፌዴራሉ መንግስት የተኩስ አቁም የተናጠል ተኩስ አቁም ወስኖ ከዛም አልፎ ሰራዊቱ ከትግራይ እንዲወጣ እና እስኪ ትግራይን ለቆ አንጻራዊ የሆነ የጥሞና ጊዜ የማሰቢያ ጊዜ መስጠት አስፈላጊ ነው የሚል እምነት የነበረው ይመስለኛል መንግስት። ነገር ግን መንግስት እንደዚህ አይነት እርምጃ ሲወስድ ብዙ ነገሮችን ታሳቢ ማድረግ የነበረበት ይመስለኛል። አላደረገም እያልኩ አይደለም፣ ግን ከዛ በላይ ማሰብ የነበረበት እንደሆነ አምናለሁ። ያ ማለት ሙሉ በሙሉ ትግራይን ለቆ መውጣት እንዳልነበረበት ይሰማኛል። ቢያንስ የተወሰነውን የትግራይ ደቡባዊ የትግራይ አካባቢ የሚባለውን ይዞ ቢቆይና በተወሰነም ቢሆን የሰራዊት ምንጭ የሚሆናቸውን መንቀሳቀሻ ቦታ የሚሆነውን አካባቢ ጭምር ማሳጣት ነበረበት ብዬ አምናለሁ። ከዛም አልፎ ጦርነቱ እዛው እነሱ አካባቢ ተገድቦ እንዲቆይ
ማድረግ የሚቻልበት እድል ይኖር ነበር ብዬ አምናለሁ። ነገር ግን በጊዜው እንግዲህ ውሳኔውን ያስተላልፉት አካላት የታሰባቸው የታያቸውን ወስነዋል። ከዛ በኋላ ወዳውኑ ነው ብዙ ጊዜ ማልወሰደባቸው። እንደምታስታውሰው ሰኔ 21 ነበር የተናጠል ተኩስ አቁም ውሳኔ የተላለፈው። ወዳውኑ ሰራዊቱን ከዛ የማንቀሳቀስ እርምጃ ነበር የተወሰደው። ከትግራይ አንቀሳቅሶ ወደ ራያ ቆቦ አካባቢ፣ ወልዲያ እና ዙሪያው ላይ የማስፈር ስራ ነበር የተሰራው እና ይሄን ገና ሰፍሮ ተረጋግቶ እንኳ ሳይቀመጥ እነሱ ቀደም ብለው በደንብ ተዘጋጅተውበት ስለነበረ እዛ ዋሻ ውስጥ ሆነው የሰው ኃይላቸውንም ውስጥ ለውስጥ አደራጅተው ስለነበረ ተመልሰው የትግራይ ከተሞችን መያዝ ብቻ መቀሌ መግባት ብቻ አይደለም የሰሩት ስራ። በቀጥታ ወደ ሌላኛው የኢትዮጵያ አካባቢ በተለይም የአማራ ክልል ወረዳዎች ላይ ነበረ ፈጥነው የማጥቃት እርምጃ የወሰዱት። ይህን ከኮረም ጀምረው አላማጣን በአንድ ጊዜ ወዳው በተፋጠነ እንቅስቃሴ ምንም አይነት ተኩስም እና ውጊያ ሳይካሄድ የተቆጣጠሩበት አጋጣሚ ነበር እና በተወሰነ ቆቦና ወልዳያ ላይ ገትቶ ለማቆየት ጥረት የተደረገበት ሁኔታ አለ። ያም ሆኖ ግን አሁንም አፈግፈግ የተጀመረበትና እያሰፉ የመጡበት እነሱ ኃይላቸውን እየጨመሩ ምንድነው የሚሉት በእንግሊዝኛው ሂማን ዌቭ የሚሉት አይነት ጭምር አንቀሳቅሰው ነበረ ጦርነቱን እያካሄዱ ያሉት። አሁንም እያካሄዱ ያሉት እንደዛው ነው። በዛ ምክንያት እየገፉ መጥተው ባለፈው ወር እስከ ወደ ደብረ ታቦር አካባቢ ድረስ የሄደው የገፉበት ከደብረ ታቦር 10-15 ኪሎ ሜትር ርቀት ላይ ደርሰው የነበረበት ሁኔታ እንደነበር ይታወሳል። በዛ ምክንያት ደብረ ታቦር ላይ የመድፍ ድብደባ እስከ ማካሄድ ደርሰዋል። ከዛ ባሻገር ወደ ደሴና አካባቢው በቅርቡ ደግሞ የቀርበው የከባድ መሳሪያ ድብደባም ጭምር እያደረጉ የነበረበት በሐይቅ አካባቢ ዙሪያ የተንቀሳቀሱበት እና ትላንት ወዲያ ደግሞ ኩታበርና አካባቢውን ለመቆጣጠር ጥረት ያደረጉበት ሁኔታ እንደነበረ እናስታውሳለን። እና እነዚህ ሁሉ ሁኔታዎች ሲከሰቱ እንግዲህ መንግስት እና የመንግስት ሰራዊት የመከላከል እርምጃ አልወሰደም ማለት አይደለም። የሚችለውም በጊዜው በተዘጋጀበት ልክ ጥረት እያደረገ እንደነበረ እናያለን፣ እንሰማለን። ከፍተኛ የሆነ መስዋዕትነት እየከፈለ ነው። ከፍተኛ የሆነ ማጥቃትም እየፈጸመ ነው። ግን በእነሱ ልክ ኃላፊነት የጎደለው ስራ መስራት መንግስት ላይ አይጠበቅም። እነሱ እንደምታየው ሁሉንም ነገር ወደ ጎን ትተው በሚሊዮን የሚቆጠር ህዝብ መስዋዕት ሆኖ አሸናፊ እንሆናለን ብለው የወሰኑ ኃላፊነት የጎደላቸው ወገኖች ናቸው ያን ጦርነት እያንቀሳቀሱት ያሉት። እሱ ብቻ አይደለም፣ ባለፉት 30 ዓመታት ዝግጅት ያደረጉበት ነው። ዝም ብሎ ድንገት የመጣ አይደለም። እንደ መንግስትን ተቆጣጥረው አሁንም ስለ ነጻነት የሚያወሩ የነበሩ መንግስትን ሀገርን ያክል ኢትዮጵያን ያክል ትልቅ ሀገር እየመሩ ሁሉንም ነገር ወደ ትግራይ የማሰብ ነገ ከነገ ወዲያ ዞሮ ዞሮ በዚህ መልክ እንደማይቀጥሉ ያውቁት ነበር። ለዛ የሚሆን ሰራዊት ዝግጅት፣ ለዛ የሚሆን ሀብት ማሰባሰብ፣ ለዛ የሚሆን የትጥቅ ማሰባሰብ ግዥ እና ማስቀመጥ ስራ ሲሰሩ እንደነበረ ማየት ይቻላል። ሰሜን እዝም ላይ ያገኙት ትጥቅ ቀላል አይደለም። ሰሜን እዝ ላይ የነበረውን ሰራዊት በማዳከም በመበተን ረገድ የሰሩት ስራ ትልቅ ነው የነበረው። እነሱም ደጋግመው እንደገለጹት መንግስት ኃይሎችም እንደዚሁ ከሰባ እስከ 80% የሚሆነውን ሰራዊት ሰሜን ላይ ነው የነበረው በቁጥር ትጥቁም እንደዛው። ምናልባትም በሌሎቹ የሀገሪቱ ክፍሎች ያልነበረ ትጥቅ ሰሜን እዝ ውስጥ ነበረ። ምክንያቱም ከኤርትራ ጋር የነበረው ፍጥጫ ያ እንድታደርግ ያስገድድ ነበር። እነሱ ደግሞ ያን አጋጣሚ ተጠቀሙበት። ስልጣንም ይዘው ያንም አጋጣሚ ተጠቅመው ነበር በትጥቅም በዝግጅትም በስነልቦናም የሚያሳየው ነገር እና ያ ይመስለኛል እንግዲህ የበለጠ ገፍተው ወደ ደሴና አካባቢ እንዲመጡ ሌሎችንም የሰሜን ኢትዮጵያ ወይም አማራ ክልል ውስጥ ሰሜን ወሎን ከደቡብ ወሎ የተወሰኑ ወረዳዎች እንደዚሁ ዋግ ምራ የሚባለውን ዞን እና ከሰሜን ጎንደርም የተወሰኑ ወረዳዎች አሁንም ድረስ በእነሱ ቁጥጥር ስር ያሉበት ጦርነት የተካሄደባቸው ያሉበት አጋጣሚ አለና እኔ በዛ መልክ ነው የማየው። ለምንድን ነው ግን አንዳንድ ሰዎች አሁን ያነሳሉ የህወሓት ኃይሎች በዚህ ጦርነት በተለይ የሚሄዱበትን አቅጣጫ ለተመለከተ የወሎ ግንባር ብለን የምንጠራውን አካባቢ ላይ ነው በርትተው እየሄዱ ያሉት? ማለት ወደ ጎንደር አካባቢም ብዙ እንትን ሲሉ አይታይም። የአፋር ሞክረው ትተዋልና ለምንድን ነው የወሎን ግንባር እንደዚህ ቅድም እንዳሉት ሂውማን ዌቭ ብለው
በሚጠሩት አካሄድ ለምን የወሎን ግንባር መረጡ ብለ ያስባሉ? ምክንያቱም እርሶም እዛው አካባቢ ተወላጅ ስለሆኑ ማለት ነው። ያው ተወላጅም ነኝ፣ ለአካባቢውም ቅርበት አለኝ። ወደ ደሴ መላለሳለሁ አሁንም ድረስ እና በቅርብ ያለውን ነገር ከታተላለሁ። ለምን ነው ወደ ወሎ መሃል አካባቢ ላይ ያተኮሩት የሚለው ነገር ብዙ ነገሮች ሊነሱ ይችላሉ። ግን ዋናውና የሚያስለኝ እንደምታስተውሰው በአፋር ክልል ሚችሉትን ያክል መከረው ነበር። እሱን የፈለጉበት ምክንያት ከጅቡቲ ጋር ያለውን የኢትዮጵያ መንግስት ግንኙነት በመቁረጥ ለማዳከም አንዱ አላማ አድርገው የተነሳሱበት ሁኔታ ነው የነበረው። የአፋር ክልልን እንቅስቃሴ የፌደራል መንግስቱም እና የአፋር ክልል ተረባርበው ያስቆሙበትና ወደ ኋላ እንዲመለስ ያደረጉበት ሁኔታ አለ። በምዕራብ አቅጣጫ የወልቃይት ጠገዴ እና አካባቢውም ወደ ሱዳን የመግቢያ መውጫ በር ለማግኘት እና ያን አካባቢ ለመቆጣጠር በርካታ ጊዜ ሞክረዋል። የሚችሉትን ያክል ጥረት አድርገዋል። ግን እዛ አካባቢ ያለው የተደራጀ ህዝብና የፌደራል መንግስቱም ኃይሎች በእጅጉ ተረባርበው አይነኬ የሆነ እንቅስቃሴ ውስጥ የደረሱበት ሁኔታ አይተናል። ከዛ በሻገር ወደ ደቡብ ጎንደር በተወሰነ ገብተው ነበር። እንደምታስታውሰው ወደ ደቡብ ጎንደር መግባት ማለት ደግሞ የአማራ ክልል በቀላሉ መቆጣጠር የሚያስችል ነገር ነው የሚፈጠረው። ደብረታቦርን ከያዙ ወረታ ቁልቁለት ነው። ወረታ ላይ ከደረሱ ደግሞ ወደ ጎንደርም ወደ ባህር ዳርም የመግባት የመንቀሳቀስ እድላቸውን ያሰፋሉ። በተቃራኒው የአማራ ክልል መንግስት እንዳይንቀሳቀስ ያደርጉታል። ስለዚህ እሱ ላይም ተረባርበው ነበር። በዛ አካባቢም የነበረው ሁኔታ ከሌላው ልክ ጋር መያያዝ መታየት ስለሚኖርበት የአማራ ክልል መንግስት እንደፈለገ መንቀሳቀስ ስለሚኖርበት እዛ ላይም እንደዚሁ ህብረተሰቡንም በማንቀሳቀስ ተጨማሪ የጸጥታ ኃይሎችንም በማሰማራት ወደኋላ እንዲመለሱ የተደረገበት ሁኔታ አለ። ስለዚህ አሁን ዋና ትኩረታቸው ጋሸናና ደሴ አካባቢ ነው የሆነው። ጋሸና እውነቱን ለመናገር በጣም ስትራቴጂክ ቦታ ነው። ጋሸናን መያዝ ማለት ከጋሸና ወደ ደብረታቦር የሚወስድ መንገድ አለ፣ ወደ ጎንደር ባህር ዳር ከጋሸና ወደ ወልዲያ የሚወስደው መንገድ ትልቅ ጠቀሜታ አለው። መስቀለኛ መንገድ ነው። ከጋሸና ወደ ሰቆጣ፣ ላሊበላ፣ በአጠቃላይ ወደ ትግራይ መቀሌ የሚወስድ መንገድ አለ። ከጋሸና ወደ መሀል ሜዳ አድርጎ ወደ አዲስ አበባ ደብረ ብርሃን ጭምር የሚያደርስ መንገድ አለ። ስለዚህ ይሄ መስቀለኛ መንገድ ስለሆነ እና ቦታ ስለሆነ ሁለተኛ ከፍ ያለ ቦታ ነው። በአቀማመጡም ስታየው ከፍተኛ ቦታ ላይ ያለ ነው። ይህን ቦታ ተጠቅመው በተቻለ መጠን የአማራ ክልልን ማዳከም የሚችሉበት ብሎም ለኢትዮጵያ መንግስትም ስጋት መሆን የሚችሉበት እድል የፈጠሩ ይመስለኛል። ከደሴ ኮምበልቻ ጋር እና ዙሪያው ጋር ያለውን ነገር ስታይ እንደምታስታውሰው ደሴ ታሪካዊ ቦታ ነው። ከሰሜኑ አቅጣጫ ደሴን ለመቆጣጠር ጥረት አደረክ ማለት ከዛ በኋላ ወደ አዲስ አበባ የሚኖረው መንገድ ቁልቁለት ይሆናል ብሎ መውሰድ ይቻላል። ታሪካዊ ነገሮችም እሱን ነው የሚያሳየው። ለምሳሌ በሁለተኛው የጣሊያን ወረራ ጊዜ በ1928 ደሴን ጣሊያን ሲይዝ አዲስ አበባ የተፈረከረከበት ንጉሠ ነገሥቱም ወደ ውጭ የተሰደዱበት ጊዜ ነበረ። ቁርጥ መሆኑን ያረጋገጡበት ሁኔታ ነው የነበረው። ኢህአዴግም አዲስ አበባን ከመቆጣጠሩ በፊት የተወሰነ ቀናት ነው ደሴ ሌሎችን አካባቢዎች ተቆጣጥሮ ሳይቀር ወደ ወለጋ መጥቶ ገብቶ በሌሎችም ዙሪያዎች አዲስ አበባን ከቦ ጭምር ደሴ አልተያዘም ነበር። ስለዚህ ደሴ መጨረሻው ዘመቻ ዋለልኝ የሚል ስያሜ ሰጥቶ ይመስለኛል። ደሴን ከተቆጣጠረ በኋላ ነው አዲስ አበባን መቆጣጠር ቀላል የሆነለትና አዲስ አበባን ለመቆጣጠር የሞከረው። ስለዚህ ደሴ በአንድ ወይ በሌላው መልኩ ስትራቴጂክ ቦታ ነው። ወደ ጅቡቲም ወደ አሰብም ለመንቀሳቀስ ቅርብ ቦታ ነው። ወደ ላይ ወደ ደጋውም ለመውጣት ወደ ሰሜኑም የሀገራችን ክፍል ለመሄድ በጣም አማካይ ቦታ ነው። ትልቅ ከተማ ነው። ታሪካዊ ከተማ ነው። ኮምበልቻ ካጠገቡ አለ። ኮምበልቻ ደግሞ የኢንዱስትሪ ማዕከል እንደሆነ ታውቃለህ። ስለዚህ ደሴ ከመጡ አንደኛ ሀብት የመቀራመት እድል ያገኛሉ፣ ሁለተኛ ወደ አዲስ አበባ ለመምጣት የሚያደርጉትን ጥረት ያፋጥንላቸዋል። የደሴና አካባቢውን ህዝብ መያዝ መቆጣጠር ማለት በመንግስት ላይ እምነት የሚያጣው ህዝብ እየበዛ እንዲሄድ ያደርገዋል ማለት ነው። ስለዚህ መንግስትን ከህዝብ መነጠል የሚቻልበት እድል አለ። ስትራቴጂክ የሆነ ቦታዎችን በመቆጣጠር ረገድ ትልቅ አስተዋጽኦ ስለሚኖረው ለዛ ይመስለኛል እንግዲህ አንዱ ትልቅ ትኩረት ሰጥተው እየተረባረቡበት ያለው። ሁለተኛ ወደዚህ ባሰፋ ቁጥር ከመንግስት ጋር የመደራደር አቅማቸውን እየጨመሩ ነው የሚሄዱት። የመነጋገር የመደራደር በሰላማዊ መንገድ እንፍታ እያሉ እነሱም ይጠይቃሉ። በእርግጥ መንግስት በአሸባሪነት ስለፈረጃቸው ከእነሱ ጋር አሁን ቀጥተኛ ድርድር ውይይት ማድረግ ያስቸግራል። ኋላ ላይ እናነሳ ይሆናል። ግን ዞሮ ዞሮ መንግስት እሺ ብሎ ተኩስ አቁም አውጆ
ሰላማዊ የድርድር የውይይት መንገድ እንዲያመቻችም ጫና ለመፍጠር ይመስለኛል እንጂ ምናልባት ወደ አዲስ አበባ መጥተው አዲስ አበባን ተቆጣጥረው መንግስት የመሆን እድል አለን ብለው የሚያስቡ አይመስለኝም። እነሱም የሚያስቡ አይመስለኝም። ሌላውም የኢትዮጵያ ህዝብ እንደቀደመው ተታሎ እነሱ 4 ኪሎ መጥተው መንግስቱ ነው የዘረፉ እንዲቀጥሉ የሚፈቅድ አይመስለኝም። ግን ዞሮ ዞሮ እድላቸውን የማጠናከር የተከፈለው መስዋዕትነት ከፍለው ትግራይ አሸናፊ ሆነች አቻ ሆነች የሚል ስሜት የመፍጠር ሳቤ ስላለ ነው። አዎ፣ ለምንድን ይህንን ጥያቄ ያነሳውሎት? እነ ቆቦ፣ እነ መርሳ፣ እነ ወልዲያ ከመያዛቸው በፊት ተመሳሳይ ነገር ይነገር ነበረ። ወልዲያ አትያዝም፣ ወልዲያ ስትራቴጂክ ቦታ ነች፣ ወልዲያን ከቦ የህወሀት ኃይል ወልዲያ አትያዝም የሚል ጩኸት ነበር ከቆቦ ቀጥሎ። ከዛ በኋላ ወልዲያም ተያዘ፣ መርሳም ተያዘ። አሁን ደግሞ እጅግ ሰፍቶ አሁን ስለ ደሴ ነው የምናወራው። ደሴ ከተያዘ ቅድም ያነሱት ነገር አለ፣ ኮምቦልቻ ይቀርባል። ከኮምቦልቻ ብዙ ሀብት አለ፣ ኮምቦልቻ ላይ ኢንዱስትሪ ዞኖች አሉ፣ ብዙ ሀብት ያለበት አካባቢ ነውና እነሱም ትኩረት አድርገው እየተንቀሳቀሱ ያሉት እንግዲህ ሶሻል ሚዲያ ላይ የሚጽፉትን ነገር የህወሀት አክቲቪስቶች እየተመለከትን ነውና ይሄ ነገር መቆም አለበት፣ ወደ ኋላ መገፋት አለበት ብለው የሚናገሩ ሰዎች አሉ። ደሴን አካባቢ ከቦ የተገኘው ሀይቅን አካባቢ ያለው ሀይል መገፋትና ወደ ቦታው መመለስ አለበት። እንደውም አዲሱ ዓመት ከገባ በኋላ ብዙዎቹ ይሉት የነበረው በቃ ህወሀት ወደ መቀሌ ትመለሳለች፣ አትሊስት መንግስት የአማራ ክልልን ነፃ አውጥቶ ከቦ ይቀመጣል፣ ከዛ በኋላ ድርድር የሚለው ነገር ከዛ በኋላ ይካሄዳል የሚሉ ሰዎች ነበሩ። ይህንን አንድ ጉዳይ ይዘን፣ ሁለተኛ ደግሞ መንግስት ባለፉት 2 ሳምንታት ከ5 ጊዜ በላይ ትግራይ ክልል ላይ ድብደባዎችን አድርጓል። ይህም ማለት መቀሌን፣ አድዋና ማይጠብሪ በተባሉት አካባቢዎች ማለት ነው። መንግስት በሰጠው መግለጫ ምንድን ነው የሚለው? ወታደራዊ ኢላማዎች ናቸው ነው የሚለው። ይሄ ወታደራዊ ኢላማ ልክ ህወሀትን ከጭንቅላቱ እንደ መምታት ነው። ይሄ ወታደራዊ ጥቅሙ የሚያገኝበትን ቦታዎች በተመታ ቁጥር ስለሚዳከም በቀላሉ ሊሸነፍ ይችላል የሚሉ ተንታኞች አሉ። ነገር ግን የአየር ድብደባ በእግረኛ ጦር ተደግፎ ህወሀትን ከመስፋት ይልቅ ወደ ማጥበብ ካልተካሄደ ውጤቱ ሊመጣ ይችላሉ፣ የታሰበው ነገር ሊመጣ ይችላሉ። አሁን ስለ ደሴ ማውራት ሳይሆን ወደዛ መገፋት አልነበረበትም ወይ? መንግስት አፋርና ጎንደር ላይ እንዳደረገው ወይ ደግሞ በምዕራብ ግንባር እንዳደረገው ወታደራዊ ይሄ የአየር ድብደባው ከእግረኛ ጦር መደገፍ አልነበረበትም ወይ? ሁለቱ አብረው አለመሄዳቸው የታሰበውን ውጤት ያመጣሉ ብለው ያስባሉ? እንግዲህ ሁለቱንም አጣምሮ ስራ ላይ መዋል ያው በወታደራዊ ሳይንስ የሚደገፍ ሀሳብ ነው። እንደዛም እያደረገ ይመስለኛል። አሁን አንዱን አቁሞ ሌላውን ብቻ እርምጃ እየወሰደ ነው የሚል ስሜት የለኝም። ልዩነቱ ምንድን ነው? መሬት ላይ ያለውን እንቅስቃሴ መንግስት በራሱ መንገድ በራሱ እቅድ እየመራው ነው ወይ ነው ጥያቄው። እነሱ በሚያደርጉት እንቅስቃሴ አይደለም ወይ እሳት ለማጥፋት የሚንቀሳቀሰው የሚል ነገር ማንሳት ይቻላል። ስለዚህ አሁን ከመንግስት የሚጠበቀው ነገር እያደረገውም ይሆናል ብዬ ገምታለሁ። የመጀመሪያው ነገር በራሱ እቅድ መመራት መቻል አለበት። እስከ ዛሬ በትህነግ ነው የምለው እኔ ህወሀት የሚለው ትግርኛ ስያሜ ስለሆነ ትህነግ በሚያደርገው እንቅስቃሴ ሰራዊቱን ከዚህና ከዛ እያንቀሳቀሰ ለመከላከል ነው ጥረት እያደረገ ያለው። ከዛ አልፎ ወደ ማጥቃት መሸጋገር አለበት የሚል እምነት አለኝ። ምክንያቱም የማጥቃት ጥቅሙ ምንድን ነው? አንደኛ ኃይልህን አሰባስበህ ተገቢ እርምጃ ትወስዳለህ። ሁለተኛ ያኛው ወደ መከላከል ስለሚዞር መከላከል ብዙ ጊዜ እንድትጠቃ ነው የሚያደርግህ። አሁንም እየሆነ ያለው እሱን ነው የሚያሳየው። ስለዚህ የተሟላ ዝግጅት አድርጎ ከመከላከል አልፎ ወደ ማጥቃት መሄድ አለበት። ከዛ ከደሴና አካባቢው ማራቅ ብቻ አይደለም፣ ትግራይን በመላም የሚያዳርስ እንቅስቃሴ ማድረግ አለበት ብዬ አስባለሁ። እኔ ወደ ትግራይ ሸኝቶ ዝም ብሎ መቀመጥ አለበት የሚል እምነት የለኝም። ምክንያቱም ትግራይም የኢትዮጵያ አካል ነው። ህገወጥ የሆኑ ቡድኖች አሸባሪ ኃይል እንዲፈነጭበት መፍቀድ ተገቢ አይደለም። የትግራይ ህዝብ የኢትዮጵያ ህዝብ አካል ነው። ስለዚህ የትግራይ ህዝብ በራሱ ልጆችም ቢሆን መከራ ውስጥ መኖር አለበት ብዬ አላምንም። ሰው ነጻነት ያስፈልገዋል። ነጻ እንዲወጣ መሰራት አለበት። ይሄ አንዱ ግምት ውስጥ መግባት ስላለበት ነው። የአየር ድብደባው በእኔ ግምት እንደውም ዘግይቷል ነው የምለው። እውነት ነው የተመረጡ ታርጌት አካባቢዎች ላይ ማተኮር አለበት። ሰላማዊ ህዝብ በምንም መልኩ የጥቃት ሰለባ መሆን የለበትም። አሁን እየተደረገ ያለውና ሚዲያዎችም በተለያየ መልኩ የሚገልጹት አንዳንዶቹ ሰላማዊ ቦታ ላይ አርፏን ወይም ሰላማዊ የስራ እንቅስቃሴ የሚካሄድበት ቦታ ላይ ነው ምቱ ያረፈው የሚል ክስ አለ ወይም ወቀስ አለ። ግን መንግስት በሚያስቀምጠው እና በሚሰጠው መግለጫ አንደኛ ወይ ማሰልጠኛ ቦታዎች ናቸው አሊያም የመሳሪያ ማከማቻ መጋዘኖች አሊያም የጥገና አገልግሎት የሚሰጥባቸው
ቦታዎች ናቸው የጦር ዝግጅት የሚደረግባቸው ባንዶ የበለላው መልኩ የትህነግ አመራሮች እና ወሳኝ ሰዎች እና አካላት የሚገኙበትን አካባቢ መርጦ ነው ለመምታት ጥረት እየተደረገ ያለው ዋናው አላማ ግን ሐሳቡ ይሄን ግምት ውስጥ ያስገባ ነው ከመንጩ የማድረቅ ስራ ነው እየተሰራ ያለው ስለዚህ በአየርም በመድርም የተቀናጀ ስራ በመስራት እነዚህን አሸባሪ ኃይሎች ማስወገድ ማዳከም ከቻለ ደግሞ ማስወገድ በማስወገድ ለኢትዮጵያ ህዝብ ብቻ ሳይሆን በተለይም ለአማራና ለትግራይ ህዝብ ትልቅ ነቀርሳዎች ናቸው ስለዚህ እሱን ነገር መልክ ማስያዝ የሚጠበቅበት ይመስለኛል እንግዲህ ባለፈው ሁለት ሳምንታት የአማራ ክልል የመንግስት ኮሙኒኬሽን ኃላፊ ሰጡት አንድ መግለጫ ነበር በመግለጫቸው ላይ እንደተናገሩት ህወሓት የሚከተለው ይሄ እርሶ ቀደም እንዳሉት ሂዩማን ዌቭ ወይም ደግሞ ፈረንጆቹ ቻይና ስታይል ይያሉ የሚጠሩትን አይነት ስታይል ስለምትጠቀም በእኛ በኩልም መጠቀም ያለብን ተመሳሳይ መንገድን ነው ብለው መግለጫ ሰጥተው ነበር በተመሳሳይ የአማራ ክልል ፕሬዝዳንት አዲሱ ፕሬዝዳንት አንድ መግለጫ ሰጥተው ነበር እሳቸውም ያሉት ምንድነው ይህ የህልውና ጦርነት ስለሆነ ቲፒኤልኤፍ ላንዲና ለመጨረሻ ማስሸነፍ አለብን የሚል መግለጫ ሰጥቷል በዛ መግለጫቸው ላይ ያሉት ምንድነው ይሄ ጦርነት የተራዘመ ጊዜ ስለሚወስድ ቶሎ ያለንን ኃይል በሙሉ ወደ ወሎ ግንባር ማሰማራት አለብን የሚል ነገር ተናግረዋል እዛች ጋር የተራዘመ የምትለዋ ነገር ወሳኝ ነገር ነችና አንዳንድ ሰዎች የሚያነሱት ነገር አለ አሁን ላይ ፌደራል መንግስቱ አንድ የሚጠበቀው ነገር የነበረው ምንድነው የክረምቱን መውጣት ተከትሎ በፍጥነት ያየር ጥቃቶችም ሌሎችንም ነገር ተጠቅሞ ይህ ጦርነት ቶሎ ያበቃል የቲፒኤልኤፍም ነገር ያበቃል ብለው የሚናገሩ ሰዎች ነበሩና አሁን ግን በተቃራኒ የምንመለከታቸውን ነገሮች ያዩ ሰዎች የሁለቱን ክልል ሐላፊዎች የሰጡትን መግለጫና ነባራዊ ሁኔታውን ከተመለከቱ በኋላ ይሄ ጦርነት ማብቂያው የቱ ጋ ነው መቼ ነው የሚጠናቀቀው የሚለው ነገር አሁንም ድረስ እንደ ጥያቄ እናሳልና እስቲ እዚህ ላይ የርሶን ሐሳብ ያጋሩ። እውነት ነው እንግዲህ ይሄን ወታደራዊ ሳይንስ ያጠኑ ሰዎች ቢተነትኑት የበለጠ ለእውነት የቀረበ ነገር እናገኝ ነበር። ግን በቅርብ እንደሚከታተል ሰው እንደ አንድ የህግም የሰብአዊ መብትና ፌደራሊዝም መምህርና ተመራማሪ አንዳንድ የፖለቲካ ጉዳዮችንም ለማየት ድሉ ይኖርሃልና ጦርነቱ የተራዘመ የመሆን እድሉ አለ ዝግ አይደለም እሱም ይወሰነው እንግዲህ የመንግስት ኃይሎች በሚያደርጉት ዝግጅት ህዝባቸውን በማስተባበር በሚያደርጉት ጥረት የሚወሰን ይመስለኛል ያ ማለት ምንድነው የፌደራል መንግስት በአንጻራዊነት መንግስት ነው ከውጭም ዓለም ግንኙነት አለው ትጥቅም የማሟላት ወይም ወታደር በብቃት የማሰልጠንና አድራጅቶ የማሰማራት አቅም አለው በሀብትም ደረጃ ከትግራይ አንጻር ሲታይ የተሻለ ሀብት አለው ግንኙነቶቹም ከጎረቤትም ይሁን ከሌሎች ሀገሮች ጋር የሰፋ ነው የትግራይ ክልል ባንዶ የሌለው መልኩ የተከበበ ነው ራሳቸው ባመጡት ችግር ምክንያት ከየትኛውም አሁን አካል ጋር ሊገናኙ አይችሉም ሌላው ቀርቶ እንግዲህ በቋንቋም በባህልም ተመሳሳያችን ናቸው ከሚሉት ኤርትራውያን ጋር እንኳን መግባባት አልቻሉም ትግራይ ውስጥ ያሉ በመጠለያ ያሉ የትግራይ ተወላጅና የኤርትራ ስደተኞችን ሳይቀር ያጠቁ ነው ወይም በነሱ ላይ ችግር እየፈጠሩ ነው ስለዚህ ወዳጅ የላቸው ብቻኛው ወዳጃቸው የነበረው ሱዳን ነው አሁን ከሱዳን ጋር የሚያገናኝ መንገድ ወይም ሁኔታ የለም ሱዳን ለራሷም ሱዳንም ለራሷ ውስጣ እየታመሰ ነው በተለይ መፈንቅለ መንግስት አካሂደዋን የምስራቅ ሱዳን አካባቢ ፖርት ሱዳንን ዘግተዋል በብዙ መልኩ የሱዳን መንግስት የሚጠቀምበት የነበረው ወደብ እና መስመር የዘጉ ናቸው ያሉት ስለዚህ እነዚህ ተደምረው ሲታዩ ሱዳንም ተዳክማ ለሌላ ምታግስ ለማቶን በርቀት የግብጽ መንግስትና ኃይሎች በቅርብ መጥተው የትግራይን ሊደግፉ ሊያግዙ የሚችሉበት ሁኔታ አይኖርም በሞራል በተለያየ በዲፕሎማሲ የሚያደርጉት ጥረት አለ መሬት ላይ ያለውን እውነት እና በዚህ መልኩም ይታይ ነው ከዚህ አንጻር ካየው እናልባትም ጦርነቱ በአንጻራዊነት ባጭር ጊዜ ውስጥ ሊጠናቀቅ እንደሚችል መገመት ይቻላል እንዴት ነው የሚጠናቀቀው አንዱ አሸናፊ ሆኖ ሌላው ተሸናፊ ሆኖ ሊሆን ይችላል አለም ሁለቱም አሸናፊ የሚሆኑበት የሰላማዊ ድርድር ውይይት መድረኮችን በማመቻቸትና ለዛም ዝግጁ በመሆን ጭምር ሊሆን ይችላል በዚህ መልክ ዞሮ ዞሮ ጦርነቱ ረጅም ጊዜ ቆያን ብዬ አላስብም ምክንያቱም ያን መሸከም የሚያስችል በተለይ በትግራይ በኩል ኢኮኖሚ አለ ብዬ አላስብም ያን መሸከም የሚያስችል የሰው ኃይልም ይኖራን ብዬ አልገምትም
እንዳልከው የሰባዊ ማዕበል አይነት ነው የተጠቀሙት። ቻይናዎች ያን ቢያደርጉ እውነት አላቸው። ብዙ ህዝብ ነበራቸው። ምናልባት ያን እንኳን በቢሊዮን ባይቆጠር በመቶዎች ሚሊዮን የሚቆጠር ህዝብ ነበራቸው። ይህን ስልት በተጠቀሙበት ጊዜ ኒርሊ ወደ 800-900 ሚሊዮን ህዝብ እንደነበረ ይታወሳል። ትግራይ ውስጥ በአጠቃላይ 5 ሚሊዮን አይበልጥም። ትግራይ ውስጥ የሚገኘውን ህዝብ ካየውና ከ5 ሚሊዮን ውስጥ እነሱ እስከ 40% የሚሆነውን 2 ሚሊዮን የሚሆን ትግራዋይ ሰውተን ትግራይ ታሸንፋለች የሚል እቅድ ይዘው ነው የተንቀሳቀሱ ያሉት። ስብ እንግዲህ 2 ሚሊዮን የሚሆን የትግራይ ወጣት አዛውንት ሳይቀር አሁን ላይ እስከ 65 ዓመት እድሜ ያሉትን ሽማግሌዎች፣ አንዳንዶቹ ነፍሰ ጡር ሴቶችና እርጉዝ የሆኑ ሴቶችን ወደ ግንባር አምጥተው የሚገኙበት አጋጣሚ ሁሉ አለ። ስለዚህ ትውልድን የሚያሳጣ ጭምር ነው። የአማራ ክልል እና ህዝብ በአጋጣሚ ጎረቤት ስለሆነ ከትግራይ ክልል ጋር፣ ሁለተኛ የቆየ የኤሊቶች ወይም ይሄ ልሂቃን ቁርሾ አለ፣ የልሂቃን መቀናቀን አለ። እንደምታስታውሰው ከሚካኤል ሱል ጀምሮ ያለውን እንኳ ብናይ እዛ በፊትም ነበረ፣ ግን ብዙ ጎልቶ የተጻፈ ታሪክ የለም። ከሚካኤል ሱል ጀምሮ የነበረውን ሁኔታ ስታይ በአማራና በትግራይ ልሂቃን መካከል ፍትጊያ ነበረ፣ ፍጥጫ ነበረ። ሚካኤል ሱል ያው ያደረገው ታሪክ አለ። እሱን ለማስወገድ የጎጃም የጎንደርና የበጌ ምድር አካባቢ የወሎም ጭምር የላስታ በተለይ የዋግ አካባቢ የጦር አበጋዞች ሄደው መጥተውታል። ሰው በቁጥጥር ስር እንዲውል ተደርጎ በስር ላይ ያለ ይመስለኛል የሞተው። የአጼ ዮሐንስንም ታሪክ ተመሳሳይ ነገር መውሰድ ትችላለህ። አጼ ዮሐንስ ቀደም ሲል የአጼ ቴዎድሮስ አሽከር ነበሩ ወይም አገልጋይ ነበሩ። ነገር ግን በተሰጣቸው ዝቅተኛ ማዕረግ ምክንያት አኩርፈው ነው የሸፈቱት። ከሸፈቱ በኋላ የተንቤን አካባቢ ገዥ እንዲሆኑ ዋክሽም ጎበዜ በኋላ አጼ ተክለ ጊዮርጊስ ሾሟቸው። ምክንያቱም የአጼ ተክለ ጊዮርጊስ ሚስት የአጼ ዮሐንስ እህት ናቸው እና በዛም ቅርበት እንዲሁም ቴዎድሮስን ይገዳደርልኛል ብለው ያስቡ ስለነበረ የደጃች ካሳ ብለው ለተንቤን የሾሙበት ሁኔታ አለ። ይሄ አጼ ቴዎድሮስ የነፈጋቸውን ሹመት የነፈጋቸውን ክብር በተክለ ጊዮርጊስ በኩል ስላገኙ ቴዎድሮስ ላይ ቂምና ጥላቻ ይዘው ነበረ። ከዛ በኋላ ያው አጼ ቴዎድሮስን ራሳቸው እንዲያጠፉ በማድረግ ረገድ ወይም እንዲሸነፍ ሰራዊታቸው በማድረግ ረገድ የነበራቸው ሚና አጼ ዮሐንስ ተጽፎ ያለ ነው። በውጭ የአገር ጸሐፍትም በአገር ውስጥ ታሪክ ተመራማሪዎችም ተዘግቦ የምናገኘው ነው። በጀነራል ናፔር የተመራውን የእንግሊዝ ጦር በቁሳቁስ በመንገድ በመምራት እና በማስተናገድ ተቀብለው በር በመስጠት አግዘዋል አጼ ዮሐንስ። በኋላም ቴዎድሮስን ሀብት ንብረት ዘርፈው ሲመለሱ ለአጼ ዮሐንስ ነው የሰጡት፣ የጦር መሳሪያን ጨምሮ ማለት ነው እንግሊዞች። በዛ መልክ ተጠናክሮ የመጣ ወደ ስልጣን የተሸጋገረ ቡድን ነው። ስለዚህ ኋላ ላይ የአጼ ዮሐንስ ያደረጉትም ጥረት ካየኸው ጎንደርን፣ ወሎን እና ጎጃምን ያጠፉበት ሁኔታ ነበር። ወሎን ከክርስትና ጋር ተያይዞ ሙስሊሞችን ክርስቲያን እንዲሆኑ በማድረግ በጌ ምድርን ደግሞ ጎጃምን ለማጥፋት ሲያልፉ እንዳይከላከላቸው ለማድረግ እያዳከሙ ያለፉበት ሁኔታ ነበረ። ጎጃምን ራሳቸውን ቃል በቃል እንዳሉት አምላኬ ሆይ ትምረኛለህን ጎጃምን እኮ አጠፋሁት ብለው የመሰከሩበት ሁኔታ አለ። የሚገርመው ነገር የዛሬ 132 ዓመት ነው እንግዲህ ጎጃምን ያጠፉት 1881 ወደ መተማ ከመሄዳቸው በፊት። ዛሬ ላይ የአሸባሪው ትህነግ ወራሪ ኃይል አሁን የያዛቸው የአማራ ክልል አካባቢዎች ላይ እየፈጸመ ያለው ነገር አጼ ዮሐንስ ጎጃም ላይ የፈጸሙትን እውነት ነው። ከ132 ዓመት በኋላ በ21ኛው ክፍለ ዘመን ተመሳሳይ ድርጊት ነው እየሰሩ ያሉት። ስለዚህ እነዚህ ሰዎች አንድ አይነት ናቸው፣ የሚለወጡ የሚሻሻሉ አይነት አለመሆናቸውን ከዛ መመልከት ትችላለህ። በየመቶ ዓመቱ ብቻ የምናየው ነገር ከሰሜኑ ክፍል በተለይ ከትግራይ አካባቢ የሚወጡ ፖለቲከኞች እና የጦር አበጋዞች አንደኛ የባንዳነት ሚና ይጫወታሉ። ሚካኤል ሱል ከቱርኮች ጋር እየተባበረ መሳሪያ ይሸምት ነበረ፣ ኃይሉን ያጠናክር ነበር፣ ጎንደርን፣ ወሎን ወይም ሌላኛውን የኢትዮጵያ አካባቢ ለመውጋት ማለት ነው። አጼ ዮሐንስ ቅድም ያልነው ስራ ሰርተዋል። ትህነጎች ገና ሲጀምሩ በሻዕቢያ ድጋፍ ነው ተጠናክረው የወጡት። ሻዕቢያ ደግሞ ኢትዮጵያ ቅኝ ገዝታለች ኤርትራን ብሎ ኤርትራን ነጻ ለማውጣት የሚሰራ የሚታገል ቡድን ነው የነበረው። ስለዚህ ኤርትራን ነጻነት ይደግፉ ነበረ። ከዛ አልፈው አርከበ ቁባይ የሚመራ አንድ ብርጌድ ሳይቀር ልከው ሻዕቢያ እንዳይጠፋ የተከላከሉበት የቀይ ኮከብ ዘመቻ ጊዜ በ1974 ሻዕቢያ አልቆለት ነበር። ስለዚህ የትህነግ አንድ ቡድን ሂዶ ተከላክሎ ነው አብሮ ህይወቱን ያተረፈው። በኋላም ኤርትራ ራሷን የቻለች ነጻ ሀገር እንድትሆን ያደረጉት እነሱ ናቸው።
ስለዚህ የባንዳዎች ቁጥር የባንዳዎች አይነት በከፍተኛ ደረጃ የሚገለጽበት አካባቢ ትግራይ አካባቢ ነው። ይሄ በጣም የሚያሳዝን የሚያሳፍርም የታሪካችን አካል ተደርጎ ሊወሰድ ይችላልና እንዲህ አይነት አሁንም የባንዳነት ሚና ዚህም ዛም ስለሚጫወቱ የተወሰነ ድጋፍ ሊያገኙ ይችላሉ። እንደምታስተውሉ በአለም አቀፍ ደረጃ የዲፕሎማሲ ድጋፍ ያገኙ ነው። እሱም ይፈጥራላቸው የተወሰነ ሞራል አቅም ሊኖር ይችላል። ቀብረውት የነበረውን መሳሪያ ተጥቅ ሊጠቀሙ ይችላሉ። ይሄም ሆኖ ግን ጦርነቱን ለማሳጠር የአማራ ክልል መንግስት ያስተላልፈውም ጥሪ አለ። እንደምታስተውሉ በተለይ ታጠቀውን ኃይል እና በዚህ ዙሪያ የተሻለ ግንዛቤው መውቀቱ አለኝ የሚል ህብረተሰብ ክፍል ወደ ጦርነቱ አካባቢ እንዲንቀሳቀስ ጥሪ አስተላልፈዋል። ዞኖችም ይሄን ያደረጉ ነው። ስለዚህ በአጭር ጊዜ ውስጥ ምናልባት ወደ ወሎና አካባቢው በርካታ የታጠቀ ኃይል ከመከላከያና ከልዩ ኃይሉ በተጨማሪ ፋኖች ወደ አካባቢው የተንቀሳቀሱ ነው። አሁንም የወሎ አማራ ፋኖች ከፍተኛ መስዋዕትነት ከፍለው ነው ደሴን እንዳትያዝ እየሰሩ ያሉት። መከላከያውም ጭምር አለ። ይሄ እንደተጠበቀ ሆኖ ግን ተጨማሪ በተወሰነም ቢሆን የሰብአዊ ማዕበል ማንቀሳቀስ ያስፈልጋል። አማራ ክልል ብቻ እንደዚህ አይነት ነገር ላድርግ ቢል እነሱ 2 ሚሊዮን አሰማራ ካሉ እሱ በቀላሉ 4 ሚሊዮን ወይም 3 ሚሊዮን ማንቀሳቀስ ይችላል። ከአማራ ህዝብ አጠቃላይ ካየው ምናልባትም ከ5 እስከ 10 በመቶ ያልበለጠ ማንቀሳቀስ ይችላል። በዚህ መመከት መመለስ የሚችልበት ሁኔታ ልዩነቱ እነሱ ቀድመው ስለተዘጋጁበት ቀድመው የስነ አምሮም የአካልም የትጥቅም ማንኛውም አይነት አደረጃጀት ሰርተው ስለመጡ የተደራጀ ኃይል ጥቂትም ቢሆን ለጊዜው የማሸነፍ እድል አለው። ብዙሃን ደግሞ ካልተደራጁ በአግባቡ ካልሰለጠነ እና የሚፈልገውን ነገር ይዞ ካልተንቀሳቀሰ የመበተን እድል አለው። ይሄ ግልጽ ነገር ነው። ዞሮ ዞሮ ግን መለስ ብሎ ይሄን ነገር አይቶ በደንብ ተደራጅቶ ቁጭት ውስጥ እልህ ውስጥ ገብቶ እነዚህን ወራሪ ኃይሎች በጣም ጨካኞች ምልህ እንስሳት ሳይቀር የአማራ በመሆናቸው ምክንያት የሚገሉ ናቸው። እነሱ ይዘውት የማይሄዱ ከሆነ ወይም በልተው የማይጨርሱት ከሆነ አበላሽተው አውድመው አቃጥለው ነው የሚሄዱት። ይሄን አጼ ዮሐንስ ጎጃም ላይ ፈጽመውታን የአጼ ዮሐንስ ወታደሮች አሁንም የተነግ ወታደሮች ይህን ነው እየፈጸሙት ያሉትና በባህሪም በድርጊትም በብዙ መልኩ አንድ ናቸው፣ አይለወጡም። ለ300 ዓመታት ተመሳሳይ አይነት ስራ እየሰሩ የመጡበት ሁኔታ አለ። ግን ይሸንፋሉ።